በተከፈው ሰዓት በጣም ከፍቶይ በነበረ ሰዓት ስንት ነገር በማማከረ ሰዓት እንዴት እንደዛ አይነት ነገር ታስባለ ነው እንጂ እኮ አሁን ምን ተዋወቅ ሰዎች አይደለንም ፍቅር ለውቀና ብለን የጀመርነውም አይደለም ይሄ ህይወት በጣም ብዙ ሰዎች ልክ ያልሆናችሁ ሰዎች አላችሁና ደግሞ ለጥቅም የሚመስላችሁም ሰዎች አላችሁ ምን በምን አይነት ሁኔታ እንደሚስራት እኔ አውቃለሁ ገባህ አይደለ በቃ በምን አይነት ምን እንዳሰበ ሁሉ ነገሮኛል ያንቺ ብቻ መሆኑን ስታቂ ምናምን ያንተ ደግሞ ወዴት ሰላም ጤና ይስጥልኝ የሙቤት ሰዎች እንግዲህ ባለፈው መተንሙን ይቅርታ ጠይቀን ያለው ነገር አሳይተናል ግን አንዱ አዴን እንግዲህ አንጥለው ምስራ ባልደረባችን ነው በተለይ ደግሞ ለሷ ቅርብ ነው ምስራ ባልደረባ ነው አብሮ ነው የሚሰሩት ስለዚህ እንደዚህ አይነት መቃቃርና ጣብ ተፈጥሮ ደግሞ ቁጭም አለልም ብዬ እነሱንም ማሰባሰብ በነባንም ማነጋገሬ ከሙን ጋር ያለው ነገር ጨርሼ ዛሬ እንግዲህ እንተናን አዴን ይዤው መጥቻለሁ ያልነገርኩሽ እኔ አሁን ገባሽ አይደል አያልፈልግም እንት ነው ምናም ልትሉት ይችላልላችሁ ብዬ ይዤው መጥቻለሁ አረጋግቻለሁ አደራ ነባ አሁንም ስሜታዊነቱን ቀነስ አርገ እንደባለፈው ሳትሆን አደራህን እንድንወያይና ያለውን ነገር መፍቴ እንድንቆንና በጅለት ነው ሁላችንም ስተሰርተናል እንደ እመቤት የምትለው ነገር አለ ከበረዝገት ከሰው ስተት አይጠፋምና ስለዚህ ሰው ሆኖ ማይሳሳስ ስለሌለ ፕሊስ ዛሬ እኔ እንግዲህ ሽማግሌ ሆኜ ላስታርቃችሁ ነውና አዴንም ካዴ ጋር በነገራችን ላይ ተታረቅ ነው ገና የተሻል በጣም ብዙ ዋጋ ከፍለናል በእውነት ለምን እኔ ማጥፍቻለሁ ደግሞ ካሙላ አንቺንሽ ማለት ጣርተሽ ያስደረገሽ አዎ ብዙ ነገሮች ሄደዋል አዎ ብዙ ነገርም ነበር በጣም ብዙ ነገሮች ሄደዋል መልካም መራሱ በተረዳችሁ ነገር እንትን በላል ስለዚህ አሁን አዴን ይዤው መጥቻለሁ ይዤው ልግባና ማለት ነው ነባ የሆነ ነገር በልና ከዛ ይዤውን እንትና ትሉ ማለት ጋርኛ ለሱ ችግር የለውም እኮ ሱሪ አሁን እንደዚህ አይነት ነገሮች ይፈጠራሉ ስራ ላይ ያለ ሰው እንኳን የሚሰራ ሰው አይደለም እግርና እግርም ይጋጫል ግን በጣም የሚያስጠላው በእንደዚህ አይነት ጉዳይ ላይ ጣልቃ የሚገባ ሰው ነው በሰው ህይወት ውስጥ ስለማይመለከተው ነገር የሚያወራ ሰው በጣም አለ ራሳቸውን ያቃሉ አትሊስት ቴክስት እንኳን ይላክልኛል እኔ በስራ ስልኬ ቴክስት ሁሉ ይላክልኛል ምክንያቱም የኔ ለየቅል ነው ስራዬ ሌላ ነው ይሄ ህይወት ሌላ ነው ስለዚህ ስለማይመለከታቸው የሚያወሩ በጣም ብዙ ሰዎች አሉ ምክንያቱም እኔ የውቅናም ችግር የለብኝም ምክንያቱም እመቤት ጋር ስንመጣ በስራ ነው የተገናኘ ነው አሁን የፍቅር ህይወት ስለጀመረን ምናምን ውቅና የመጣ የሚመስላቸው ሰዎች አሉ እኔና እሷ የተገናኘ ነው ፊልም ሰርተናል ከዚህ በፊት አንድ ላይ ውቅና እኔ እንደ እህት አግዥኝ ብላት ከማንም በላይ የምታግዘኝ ሰው ናት እናንተም ታውቃላችሁ የውቅና ችግር ዩቲዩብ ላይ ስንመጣ አዲስ ልንሆን እንችላለን ቲክቶክ ላይ በጣም ብዙ ሚሊየንስ ቪዎች የሚታዩ ስራዎችን ሰርተናል እዚህ ጋር ምናልባት አዲስ ልንሆን እንችላለን ከሷም ጋር ፕሮዲውስ ተደራርገን እርስ በርስ ፊልም ሰርተን አምጥተን አሳይተናል ለኦዲየንስ አሁን የምንተዋወቅ ሰዎች አይደለንም ፍቅር ለውቅና ብለን የጀመርነውም አይደለም ይሄ ህይወት በጣም ብዙ ሰዎች ልክ ያልሆናችሁ ሰዎች አላችሁና ደግሞ ለጥቅም የሚመስላችሁም ሰዎች አላችሁ እኔ ከ11 ዓመቴ ጀምሮ በቤተሰብ ንግድ ላይ ስሰራ ያደኩ ስማር ያደኩ ሰው ነኝ የራሴ የሆኑ አዲስ አበባ ውስጥም ከአዲስ አበባ ውጭም የራሴ የሆኑ ቢዝነሶች አሉኝ ለጥቅምም አይደለም እሷ ጋር የቀረብኩት እሷም እኔ ጋር የመጣችሁ ለጥቅምም አይደለም ብዙ ሰዎች እንደዚህ የምታወሩ ሰዎች አላችሁ አትሊስት ከብሔር ጋር ራሱ የምታገናኙ ሰዎች አላችሁ እምነት ያለው ሰው ስለ ብሔር ስለ ዘር አያወራም በጣም ያስቀይማል እንደዚህ አይነት ነገር ስለ አዴ ተሳስቶ እንደዚህ አይነት ነገር ሊያረግ ይችላል እኔ ስሜታዊ ሆኜ ነው ያንን ነገር ያረኩት ምክንያቱም እኔ የተከበርኩ ሰው ነኝ ራሴን ሳከብር ነው ሰውን ማክበር የምችለው ምክንያቱም እኔ ሰውን ራሱን ያላከበረ ሰው ሊያከብር አይችልም በጣም ነው የተሰማኝ ምክንያቱም እኔ እዚህ ጋር ጥቅም ፍለጋ ሰብስክራይብ ፍለጋ ምናምን አይደለም ይሄ ተራ ነገር ነው አትሊስት እኛ ምን ሰራው ስራዎች ለቴሌቪዥን እንኳን አሁን በቅርቡ ምናወጣቸው በጣም ብዙ ስራዎች አሉ ከሷም ጋር ራሱ ብዙ ምን ሰራቸው ከቅርብ ከወራቶች በኋላ የሚወጡ ብዙ ስራዎች አሉ የጥቅም ችግር የገንዘብ ችግር የለብንም እንደዚህ አስመስላችሁ የምታወሩ ሰዎች አላችሁ ከብሔርም ጋር የምታገናኙ ሰዎች እባካችሁ ረፉ በሰው ህይወት ውስጥ አትግቡ ቴክስት ለምትልኩ ሰዎች ነው ሌሎች ኦዲየንስ አይደለም ቴክስት የምትልኩ ሰዎች ራሳችሁ ታቁታላችሁ ራሳችሁ ይህንን የምታረጉ ሰዎችም አላችሁ ከዚሁ እኛው ጋር ሆናችሁ ማለት እና እባካችሁ ረፉ
እኛ በሰው ህይወት ውስጥ አትግቡኒ ያዴንም ተቀየመው ምናምን አይደለም ምክንያቱም አትሊስት የተናገረው ነገር ዛ ንግግሩ በጣም ስለሚያስቀየም ነው ያንን ነገር ያረኩት ስራ ላይ የምር ሱሪ አይተሃል አንተ እንኳን አይደል ቦታው ላይ ተገኝተ ያንን ሁሉ ወጪ አውጥተን እየሰራን ባለንበት ሁኔታ ያንን ስራ አቋርጬ ነው ያን ሁሉ ክሩ ትቼ የወጣሁት በዛ ሰዓት እንደዚህ አይነት ቪዲዮ ተለቀቀ ሲባል ምክንያቱም ስራህን ስታከብር ነው አንተ ኑሮህን ስታከብር ነው ማንንም ማክበር የምትችለው እኔም ለመቤት ያለኝን ነገር ማንንም ያቃል እዚሁ ያላችሁ ሰዎችም ሚዲያም ላይ ያለው ሰው ምናልባት በሚያየው ነው ሰውን ጀጅ የሚያደርገውና ለተፈጠረው ነገር ከልብ ይቅርታ ጠይቃለሁ እኔ እሱንም ተቀይሜ አይደለም ወይም ደግሞ እኔ ምደባደብ ጋጠወጥ ምናምን ሆኛ አይደለም እና ምታወሩኝ ለከናለ ማስተላለፍ እንፈልጋለን በቃ ላስገባውና ያለው ነገር እንት ነው እሱም ሪክ ያረጋነሽ አስተካክለሽ ያው ሰላም ሰላም ካላልኩኝ ቅርቅር ነው የሚለኝ እናቶች አባቶች ካላልኩ ይቅርታ ቅርቅር ስለሚለኝና ከሰላምታ ነው የሚጀምረው ሰላም ሰላም ጤና ይስጥልኝ እናቶቼ አባቶቼ እህቶቼ ወንድሞቼ ጓደኞቼ በመላው ዓለም የምትገኙ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኒዓለም እኛ በጣም ደህና ነን። ለዚች ሰዓት ያደረሰን አምላካችን የተመሰገነ ይሁን። እንግዲህ ሰው ልጅ አንድ ነገር ሲመጣ እግዚአብሔር ይመስገን ባለፈውም ይያልኳችሁ ነበር ይያለቀስኩኝ ዛሬ ተረጋግቼ ነው ማውራችሁ። የሆነ ነገር ሊያስተምረን ይፈልጋል። ምክንያቱም እንግዲህ እኔ አዴ እኛም ፕራንክ እንደራረጋለን ሁላችንም ፕራንክ እንደራረጋለን። ግን ጥሩ ስሜት ላይ ባልሆንኩበት ሰዓት ከነባጋ እየተጨቃጨቁበት ባለው ሰዓት ከዚህ በፊት ነባን ፕራንክ አድርገው ቀደም ብሎ ነው የተናገረው አዲ ለነባ ምስጥሩን የነገረው ፕራንክ ልታረግ ነው ተጠንቀቅ ብሎ እንደዛ ስላደረገ እነዚህ ልጆች የሆነ ከጀርባ የተደበቀ ነገር አላቸው ወይ ብዬ ተጠራጥሬ በነበረበት ሰዓት እንደዛ በኔ ቦታ እናንተ ብትሆኑ እንዴት ነው የሚሰማችሁ? በጣም ነበር የተሰማኝ። አዲ እኮ ቪዲዮ እኮ ኔ ጋር ነው የተለቀቀው እሱ ጋር እኮ አይደለም የተለቀቀው። ግን በተከፈውበት ሰዓት በወቅቱ በጣም ከባድ ነበር። ሽማግሌ አልክም ያለው ለካ ሌላ ፍቅረኛ ይዞ ነው ወይ ሌላ ጮኛ ይዞ ነው ወይ እስከ ውስጤ እንደዛ እስከሚጠራጠር ድረስ እንጂ ፕራንክን እንደዛ አይነት ፕራንክ ያደርገኛል ብዬ አላሰብኩም። እኔም ተበቅያለሁ ፕራንክ አድርጌያለሁ። ግን እንዳልነው እኛ እንድንማርበት ነው። ሁላችንም እንሰሳታለን። ሁላችንም ስንሰሳት ግን ከስተታችን እንድንመለስ የሆነ ነገር የሆነ ምክንያት ይመጣል። ስለዚህ ውድ ቤተሰቦችም ስለተጨናነቃችሁ ከኔ ጋር ስላላችሁም በጣም አመሰግናለሁ። እግዚአብሔር ያክብርልን። ትንሽ ላኩርፈው አይደል ቤተሰቦች ማኩረፍ አለብኝ አይደል? አዎ ቶሎ ይቅርታ ማረግ የለብኝም። አዎ ግባት ኖር አይባል ኖር እንደተነሳው ግባ ቁጭዋል ግባ ቁጭዋል ግባ አረብስ ማንበል እንደምታደርግ ቀልድ አሰለ እንዳታስመታኝ። አሁን ሁላችንም እንዳልኳችሁ እንሰሳታለን። መወቃቀስ ያለብንም ከካሜራ ጀርባ ከካሜራ ፊት የሚባል ነገር የለም። የኛ ህይወት ግልጽ ነው። ምንም እንደብቀው ነገር የለም። እናንተ ፊት እንወቃቀሳለን። እናንተም ከኛም ተወስዱ ትልቅ ትምህርት ይኖራል። እኛም ደግሞ ምን ወስዶ ይኖራል። አሁን እስኪ ስለመጣ እንግዲህ አው ዋናው እሱ ነው። አዎ አድዬ ስሜቴን እኔ ሌላ ምንም ነገር አለለም። ምክንያቱም እኔ በነባ በጣም ተናድጄበታለሁ። አዲ በቃ ደሙን አስቀይሚያት ሊሆን ይችላል። አስቀይሚያት አለ በጣም ተጎድታለች በጣም ግን ነባ ግን እንደዛ መጥቶ ይሰነዝርብኛ ወይም ይደብድበኛ ብዬ አላሰብኩም። እኔ ጭራሽ በጣም ነባ ታቃለ በጣም ብዙ ስራዎች እንሰራለን በጣም እንወደዳለን። እኔ ፕራንኩ ኢንዲንጉ ሳያልቅ በቃ አለቀ። በቃ ኢንዲንጉ ሳላስተካከለው ፕራንኩ ተበላሽ። ከዛ እንዳጋጣሚ ሆኖ ደግሞ እኔ በቃ ሁሉም ነገር እንትን አለ። ለአንተ ላስረዳህ እንኳን ምንም ጊዜ አልነበረኝም። ሱሬም ስራ ላይ ነው የሆነ ችግር ገጥሞን ነበረ በመሀል ሙም በቃ ከውስጥ ያለውን የተናገርከው አለችኝ። ግን እኔ ከዚህ ሁሉ የታዘብኩት ነገር ቢኖር ተመልካች ላይ ተመልካች እንዴት እንደዚህ ባንዴ ነው የተቀባበሉት። ሁሉም ተነስቶ ነው እኔ ላይ ጮህ። እኔ እንደዚህ አይነት ሰው አይደለሁም። ሁሉም ግን እኔ የታዘብኩት ነገር በቃ የነመ ቤት መለያየት እንደሚፈልጉ ሁሉ ነው ያየሁት። ግን አይደለም እኔ በውስጤ የማውቀው ነገር ሳላለ ብቻ ነው የምልበላችሁ። በቃ አሁን ለሆነው ነገር ሳይሆን አዲ ይወል ንኩም በይችል መቺ ለሆነ ነገር ባለደም አሁን እኮ እኛ እየተነጋገርን ያለ ነው ይውል አይደለም። ለተፈጠረው ስህተት ይቅርታ ጠይቀን ገባረ ተመልካቹን ባከበረ መልኩ እንድንነጋገር ነው። ነባም የተሰማው ስሜት አለ። እንደዚህ አይነት ስራዎች ሲሰራ ለምን አያናገረኝም? እኔም ቢያማክረኝ እንደዚህ እኔ ብዙ ስራ ነው የተበላሸብኝ ያለው። ለተበላሸበት ነገር ደግሞ አንተ ይቅርታ ጠይቃለህ።
እኔ እንኳን ተጋር አጥፍቻለሁ አይደል? ስለዚህ ካንተ ጋር ከሱሬ ጋርም እኮ በግድ በመከራ በስንት ነገር እኮ የታረቀነው ሱራ። እኔ አሁን ያን አላውቅም። እኔ አንተ የዛኔ አንተን አምኜ ነበር የመጣሁት። ግን ከሁላችሁም እኔ ያ ነገር እሙና ያስቀየምኩ ችግር የለም ማረኝ። የረስቸውን ማረኝ ችግር የለም። እኔ ምርጥ እህት ችግር የለም ማረኝ። ሰው ሁሉ ማጠፋኩ የለም። ሁላችንም እናጠፋለን እኮ ሁላችንም። እግዚአብሔር ባይምርና ይቅር ባይለን ኖሮ እዚህ ቦታ መቀመጥ እንችል ነበር። ስለዚህ ይቅርታ ልብ ለሁላችንም ሊኖረን ይገባል። እኔ የተቀየምኩህ ምንድነው አዴ? አሁን እኔ እዚህ መናገር እንፈልገው ቤተሰቦችም ላይ የተቀየምኩህ በጣም ያዘንኩብህ በተከፈው ሰዓት፣ በጣም ከፍቶኝ በነበረ ሰዓት፣ ስንት ነገር በማማክር ሰዓት እንዴት እንደዚህ አይነት ነገር ታስባለህ ነው እንጂ እኮ እኔ አልተቀየምኩህ። ያ ግን በጣም ነበር ያሳዘነኝ። በዛ ላይ ደግሞ ነግሬሻለሁ፣ ጓደኛዬ ምናምን ነገር ብዬ ነግሬሻለሁ። ነባ ብዙ ነገር ነግሮኛል፣ ሰርፕራይዝ እንደሚያደርግሽ ብዙ ነገሮች እንዳሉ ስለነገረኝ እኔ በመሀል ያልሆነ ብጥብጥ እንዲነሳ ስላልፈለግኩ ነው። ፕራንኩን ደግሞ አንቺ በጣም አናደሽ ነበረ፣ በጣም ከሚባለው በላይ። እኔ በስራ የተነሳ እንደዛ ፕራንክ ታደርግኛለሽ ብዬ አልነበረ። እኔ በመልካም ነገር ነበር ያስብኩት። ፕራንክ ነው ልነግርሽ ሄደሽ እንኳን ፕራንክ ነው ብዬ ኤዲቲንግ ላይ የተሳሳተ ነገር ተላከልሽ። ገባሽ አይደለ? በዛ መንገድ በቃ ብዙ ችግር ተፈጠረ። ከነባ ጋር ተጣለው፣ ከሱሬ ጋር ተጣለው። ሱሬ እንኳን በሲስተር ነው መቶ የታረቀኝ ማለት ነው። እና ብቻ ብዙ ነገር አለው። እኔ ነባ ይመታኛ ምንም ይመታኛ ብዬ አላስብም። ሲቀጥል ደግሞ እኔ ልነግርሽ የምፈልገው ነገር እሱ ገብቶኛል፣ ግን እኔ ልንፈልገው ነገር እኔ ሰብስክራይብ ፈልጌ ምን ታውቂያለሽ፣ ሁሉን ነገር ስር ለማደግ ፈልጌ ምናምን አይደለም። ፕሮዳክሽን ስራ ነው የምሰራው፣ መቅረጽ ነው፣ ኢዲት ማድረግ ነው፣ ዝዋዜ፣ ሌላ ስራዎች እንሰራለሁ። እኔ የእኔን ጥቅም አስቤ ሳይሆን እኔ በቃ አለ አይደለ ስራችን ፕራንክ። በቃ ግን ከዚህ በፊትም ስነግርሽ የነበረ ነገር ነው። በፕራንክ መሀል ግን በጣም እንዳንጣላ ግን ይሄ ነገር ግን ፈራ ነበር እል ነበር። እኔ ካጠገቤ ሰው ሳላጣሁ በቃ ስለ ሀሳቡ የሚያማከረው ሰው ሳላጣሁ እሱም ቢዚ ነበረ። ይሄ ነገር ሰርተሃል፣ ሰራው ስህተት ደግሞ ቪዲዮም ሰርተህ ይቅርታ ጠይቀሃል፣ ሁሉም አውቆታል። ይቅርታ ማለትን ሁሉም ስላወቀው አሁን በእነሱ ፊት መቤትንም ይቅርታ ጠይቃል። ከነባም ጋር መታረቅ አለባቸው። ብዙ ስራ ያገናኛቸዋል። እሱም አሁን ብዙ ነገር ነው ተበላሸብኝ ያለው። ሰብስክራይብ አንሱ የሚል ዘመቻው ላይ ተከፍቶበት ነበር። ስለዚህ ባሏለበት ነው እና ሰብስክራይብ ማንሳቱ ምናምን እኔ ችግር የለብኝም። ሰብስክራይብ ይሄ የሚያሳስብ አይደለም፣ ከእኛ ጋር የሚያገናኘው አይደለም። ይሄ እኔ እሷን እንጂ ከሰብስክራይብ ጋር እኔ ችግር የለብኝም እኮ ይገባኛል። ሰብስክራይብ አንሱ ቢባልም ጨመረ እንጂ አልቀነሰም። በጣም ብዙ ሰዎች ምክንያቱም የኔን ውስጥ የሚያውቁ ሰዎች ስላሉ ያንን ነገር አላረጉ መጨረሻው ማወቅ ስለሚፈልጉ ማለት እኔ ከሱ ጋር ምንም የሚያገናኘው ነገር የለም። እኔ አዴ ቪዲዮውን ሰው አይቶት ነው። ምክንያቱም አንተ በስራ የምትገናኘው ሰው በሚዲያ በምናምን በብዙ ነገሮች የምትተዋወቃቸው ከስተመሮች አሉ ምናምን፣ እንደዚህ አይነት ቪዲዮ ሲያዩ ለስብዕናህ ጥሩ አይደለም፣ ለአንተ መልካምነት ጥሩ አይደለም። የምትሰራቸው በጎ ስራዎች አሉ፣ የተለያዩ ነገሮች አሉ። ይሄንን ስብዕና ይዘ እዛ ቦታ ላይ ስትሄድ ማንም ነው የማይቀበል። ምክንያቱም ሰው በሆነ በምታደርገው ነገር ነው እና ሰው በሚሰጥህ አስተያየት ነው አንተን የሚቀበልህ። ምክንያቱም እኔ በዛ ዙሪያ አይደለም፣ ከዚህ ከዩቲዩቡ ጋር በሚያገናኘው ዙሪያ አይደለም። ምክንያቱም ከስተመሮች አሉ እዛ ጋር እንደዚህ አይነት ነገር ምናምን ሰው አይቶ ነው የደወለልኝ። ምክንያቱም እንደ አንተ እንደዚህ አይነት ሰው ነህ እዛ ቪዲዮ ላይ እኮ አጸያፊ ቃል ተጠቅሟል፣ በጣም የሚያስጠሉ ቃላቶች ተጠቅሟል። ስለማታውቀው ሰው ምንም ስላልሆነ ነገር ስላልተፈጠረ ነገር ፕራንክ ነው ብለህ እንደዚህ አይነት አጸያፊ ቃል ፕራንክ እኮ አለ እናውቃለን እኮ ግን እንደዚህ አይነት አጸያፊ ቃል ልትናገር አችልም ምናምን በቃ ባለው ነገር እንጂ ከዛ ጋር መገናኘት ከካሜራ ጀርባ ይጨርሰናል ያለው ነገር ፊት ለፊት በተመልካች ፊት አዴን እንትን ይቅርታ እንድትባባሉ ያለውን ነገር እኔ እንትን ለማድረግ ነው አለ። አሁን ከዚህ በኋላ ለሚፈጠሩ ነገር ተወቃሽ መሆን ያለበት ማለት ነው። ሱራፌል ይሆናል ማለት ኃላፊነት ወስዳለሁ ከዚህ በኋላ ማለት ያው ለመሰለ ፕራንኩ ያው ከዚህም የከፋ ነገር ፕራንክ ተደርጓል። ማለት ሰው እስከ መታገት ምናምን ከዚህ በላይ የሚያስደነግጥ ነገር የለም። ገባህ? ይሄው ጥያቄ ነው። ስለዚህ እሱ ወቅቱን ያልጠበቀ ነገር ማድረጉ ነው። ሁለተኛ ነገር ደግሞ እንደ ክሩ ሁሉንም ማማከር ነበረበት። ለመሰለ የአንዱ ሀሳብ ከአንዱ የተሻለ ነው። እኛ እዚህ ጋር መሰብሰባችን ስራ መስራታችን ካልተመካከርን የሆነ ነገር ካልተወያየን
አንተም በራስ ስሜት ከሄድ ከኔም በራስ ስሜት እሱም በራስ ስሜት እሷም በራስዋ ስሜት እሱም በራስ ስሜት ሜድ ከሆነ ሌላም በራስ ስሜት ከሁላችሁም የራቁ ስልክ ያጠፋውት ከሁላችሁም የራቁ ነገር ይረጋጋል ይገባኛል ማን ሊረዳኝ አልቻለም እኮ ገብቶኛል ስልክ አይሰራ ነበር እሱን ይሆነ በቃ ሁሉንም ትላልት ፈልጌ ነበር እናንተ አሁን ተረዳሽኝ ነባል ተረዳኝ በቃ ሁሉም የሆነ መንገር ነበር ገባሽ አይደለ እኔ በቃ ሁሉም ነገር እናንተ ጋር ስመጣ ደግሞ ጭራሽ ነገሮችን እንነጋገር በእንነጋገር ማለት ነው። ለበኛ ሁንከኛ ከኛ ጋር በተመካከለ እኛን የሚያሰባስበው ነው እኮ ዩቲዩብ ብቻ ሳይሆን ብዙ ነገሮች ብዙ አለ ከጀርባ ብዙ ያቀርናቸው ነገሮች አሉ። እኔ ከብዙ ሰው ጋር እንትን እያልኩኝ አይደለም እያልኩኝ ነበር ማለት በተንኮል አይደለም አዴ እንደዚህ ያደረገው ሜቢ ወይ የሆነ የተሰማው ነገር ይኖራል የቾኮላ ነው ከዛ ደግሞ እሷም ስሜታይ ወቅቱን ያልተበቀ ስለሆነ እመቤትም በዛ ሰዓት ስሜታይ ሆነች ያ ነገር ነው ይሄንን ፈጠረው ከዛም ነባስ ቢመጣ እንደገና ደግሞ ያወቀኝ ውስጤን ለምን እንደዚህ ይላል ብሎ እሱም ስሜታይ ሆኖ መጣ እዛ ቦታ ላይ ነባሱን ይደበድባል ብሎ ማንጠበቀ ማንንም አልተበቀም ነበር የተረምቸው አዎ ወጭ ብለው እንዲነጋገሩ ነበር አሁን ተነሳን ይቅርታ ጠይቃ ተነባጋ እንትን ባለ ፍቱ ተበቀ አዎ ማላቹ ያላቹ የተጎዳቹ እሷ ነች በጣም የተጎዳቹ ስለዚህ በሷ ፊት እሷ ይቅርታ አርጋቸውላችሁ አለች ለሁለታችሁ ለሁለታችሁ ስለዚህ በቃ ይቅርታ ባባሉ ነባይ እናንተ ይቅር ተባባሉ ከዛ ደግሞ እሷን ይቅርታ ጠይቋት አደለ ተደባደብ ነው ተደባደብ ነው እንዲያውኑ እግዚአብሔር ያክብርልን ሆነ በኋላ ላይ ፈልገን እንትን ሰፋ እኔ ጋር እንትን ብለናል ግን ደምቶ ጆሮ ጆሮ ደምቶ እኮ በጣም ብዙ ታሪክ ውስጥ ገብተናል አይደለም ነባኩ ነባኩ ልብነቱን እኮ ነው ነባኩ የሌለበትን ነገር ነው ገባህ አይደለ እኔ እኮ አውቃለሁ ሲጀመር ዩቲዩብ ላይ ያለው ነገር ምንድነው በቃ ነባ እሙን በምን አይነት ሁኔታ እንደምስራት እኔ ያቃለሁ ገባህ አይደለ በቃ በምን አይነት ምን እንዳሰበ ሁሉ ነገሮኛል ያው ሁሉ ፕሮግራም ያውኩ እኔ ከዚህ ጋር ነገር በመበላሸቱ ሊመታኝ እንደመጣ ሊመታኝ በመምጣቱ እንትን አላልኩ ገባህ በቃ ጀስት ተናዷል ገባህ እንተን ቢታ በጋሪ ስለሆነች ምግብ የሚበሉ ሰዎች ሲገቡ ቦታውን ቡና በቃለም ውጭ አንጠጣም ብለን በረንዳ ከዛ ልክ ነባ ከመጣ ሌላ እኔ ሲጀመር እንደዛ በመኪና ይመጣን እኮ አላልኩ ጀራውን ሰጥቷል እንደዚህ ነው ኳላ ነው ጫጋማ ወዶ ያራሶ ላይየንም እኮ እንደዚህ ስልክ እየቆረቆኩ ነው እኮ እኔም ፊልም ታቃላ አይሱዚ ቆሞ ነበር አጠገቡ ካይሆንና አይሱዚ ቆሞ ስለነበረ እኔ ምንም ጭራሽ ካላረኩምና ብድጋ ሲያረጋው ነው የነቃውት እኔ ራሴ ፊት ለፊት እያየሁ አሁን ዋንኛው ትልቁ ምክንያት ምንድነው ስተት ማመን ነው ትልቁ የሰው ልጅ ነው በፍጹም ማይሰሳት ይለም ሁሉም ሰው ይሰሳታል ስተት ማመን እንዳልኳችሁ ነው ቀደም እንደነገርኳችሁ በከፋይ ሰዓት እንደዛ እኔና ነባ በጭቅጭቅ ላይ ሽማግሌ ለምንድነው ማትልክበት የሆነ ምክንያት ይኖራል በሚልበት ሰዓት ቪዲዮውን እንደዛ በቃ ላስብበት ብዬ ነው የወጣሁት እኮ ላስብበት ብዬ በመጣው ሰዓት ያ ነገር ሲደግም አሃ ከዚህ በፊትም አዴ ደሞ ፍራንኩስ ያቀበለው መረጃ ለነ በቃ የሆነ ነገር ቢኖር ነው የሚያቀው ነገር ቢኖር ነው ብዬ ከዛም በኋላ ቪዲዮአችሁን እንትን ዝግብ የተነሳበትንም አይቻለሁ እሞ እኔ በእናንተ ማል ሐሳብ እኔ በጥንዶሽ ማል ሐሳብ እንተማዘ መገብቼ ሐሳብ መስጠት አልፈልግም እውነት ለመናገር ማለት ነው ግን ያው እንዳለው ሱ ጊዜ ያስፈልገኛል ካለ ትንሽ ጊዜ ሰጥተሽው ደሞ በታዩና ከዛ በኋላ እንግዲህ እኛም ድረን ኩለን ዳብረን ብንሞሽራችሁና ሚዜ ሆነን ብንላ እና እሙ ግድ የለም ጊዜ ሰጪው ለማለት ወዳለውኝ አዎ ትክክል አዎ ጊዜ ለመሰልሽ ለወንድ ልጅ ከባድ ነው ማለት እኛ ሴቶች ሁሉን ነገር ማድረግ እንደምንችል ነው የምናስበው ወንዶች ደግሞ ትንሽ ዝግጅት ያስፈልጋቸዋል ኃላፊነቱ ደግሞ ትልቁ ኃላፊነት ያለው ወንድ ላይ ነው ስለዚህ ያን ነገር ለዛ ነገር ራሴን አዘጋጅቻለሁ የሚለው ነገር አለና አሙዬ ሰከን ብለሽ ያለውን ነገር አስቦበትና ነገራችን ላይ ገን የኢኮኖሚኩ ብቻ አይደለም ኢኮኖሚው ሁሉ ነገር በትዳር ዝግጁ ጭንቅላት አይምሮ ዝግጁ ሲሆን ሳይኮሎጂካሊ ሁሉ ነገር ትቶ ነው እንትን የሚለው ማለት ነው ኢሞሽናሊ መዘጋጀት አለ እኔ ካለ ልምድ ማለት ነው ስለዚህ ዝግጁነት ይፈልጋል ብዬ ስለማስብ ወንዶች ደግሞ ቶሎ ወደዛ ነገር ውስጥ ለማሰብ እንትን ትላላችሁ ትዘጋያላችሁ ሴቶች ነው ግን ገና ወንዱን ያወቀችው ቀን ይሄ ሰው ለተዳር ይሆነኛል ብለ ለተዳር ጎበዝ ነች አሴታ ታቀበለ ወንዱ ታቀበታል አይምሮ ማሳመን ቤቱን እንዴት መያዝ እንደምትችል ታቃለች ሴት ልጅ ገባህ ሰው ስለዚህ ያ ነውና ግዜ ሰጪው ለማ እንደ ሐሳብ ነው እንጂ እንዲ ያርጊ አይደለም እንደ ሐሳብ አዎ እንደ ሐሳብ እንግዲህ ውድ ቤተሰቦቻችን አይ ግዜ ሰጧለ ማለት አንዳንዴ ምን አለ መሰለ ተነጋግረ በርግጥ ተነጋግረና በውስጥም ተነጋግረና እኔ ምንም ማደረዳበት ወይም ደግሞ ማስቸኩል ሰው አይደለም ግን አንዳንዴ ምን አለ መሰለሽ አብረሽ ሆነሽ ብዙ ነገሮችን መስራት እንደምትቺ ነው አብረሽ ሆነሽ
ቦይ ፍሬንድ ገርል ፍሬንድ ሲሆን መረራቅ አለ አይደለ? ስለዚህ አብረሽነሽ ብዙ ነገር ትዳር ደሞ ከምንም በላይ መባረክ ነው፣ በእግዚአብሔር መባረክ ነው። ለዛ ነው ያስቸኮልኩት እንጂ እኔ ሌላ ነገር አይደለም። ታገሳለሁ፣ ምንም ችግር የለውም። እግዚአብሔር የፈቀደው በህይወታችን ይሆናል። ባጭሩ በቃ እግዚአብሔር የፈቀደው ነገር ይሆናል። እግዚአብሔር አምላክ ይሄ ነው የትዳር ሻጋር ካለኝ ይሆናል፣ ካልሆነም ደግሞ አይሆንም ነው። ስለዚህ በውስጥ ማውርተናል፣ እግዚአብሔር ይመስገን። እንግዲህ እኔም ማልረዳ ሰው አይደለም። ቤተሰቦችም እንግዲህ ሚሉኝን እሰማለሁ፣ እናንተም ያላችሁኝን ሰምቻለሁ። እግዚአብሔር ያክብራችሁ። እንግዲህ ያው እኔ ጋር ያለው ነገር ምንም እንትን የሚል ነገር አይደለም። ቪዲዮ ላይ እንደ ማውራትም እንደ መቀለድም ምናምን የምንለው ኦልሬዲ ስለምንተዋወቅ እኛ ስለምንቀልድ ነው እንጂ በሌላ ህይወታችን ሲሪየስ ነን። በእኔ ከማንም ጋር በቀጥተኛ መንገድ እንጂ ኖርማል ወሬ ራሱ ከባድ ነው። እኛ ስለምንተዋወቅ ነው በቪዲዮ ላይም ምናምን የምንቀልደው። ስለ ሽምግልና ምናምን ሲወራ የምንቀልደው ፕራንክ እንደሆነ ስላወቅኩኝ ነው የምቀልደው እንጂ ህይወቴ ላይ የምቀልድ አይነት ሰው አይደለሁም። ሽምግልና የተባለውን እኔ ራሴ የማቀደው ጊዜ አለ፣ የራሴ የሆነ ጊዜ አለ፣ የራሴ የሆነ እያንዳንዱ ማስተካከል የምፈልጋቸው ነገሮች አሉ። ያን ደግሞ ሳላስተካከል ዝም ብሎ ዘው ተብሎ የሚገባበት ነገር አይደለም። ምክንያቱም ትዳር ማለት ትልቁ የእግዚአብሔር ስጦታ ደስታ ነው። ምክንያቱም ሰው ሁሉ የሚደሰተው በዛ ዓለም ላይ ሲኖር የራስሽ ዓለም ነው። አንድ ቤት ማለት የራስ ዓለም ነው ትዳር ማለት። በዛ ዓለም ውስጥ ያ ሰው ሲኖር ደስተኛ መሆን መቻል አለበት። ምክንያቱም ልጆች ይመጣሉ፣ ነገ የተሻለ ነገር ይመጣል ምናምን። ያንን ነገር አቅደህበት ነው በዚህ ጊዜ ብለህ ነገሮችን አስተካክለህ ስትገባበት ነው መልካም የሚሆነው። ጸሎትም አድርገህ ራስህን እግዚአብሔርን ጠይቀህ ስትገባበት ነው ያ ነገር መልካም የሚሆነው እንጂ ዝም ብለህ ዛሬ እንደዚህ ስለሆነ ነገ እንደዚህ ላድርግ የሚባልበት ህይወት እኔ ጋ የለም። ህይወቴን ሁሉ በቅድ ነው የምመራው፣ በቅድ ነው ሁሉን ነገር የማረገው። ጠዋት ስነሳ ጀምሮ ከጸሎት ጀምሮ እያንዳንዱን ነገር የማደርገው በቅድ ነው እና ያለውን ነገር ራሴ የሆነ እቅድ አለኝ። ያንን እቅድ እዚህ ጋር መናገር አልፈልግም። በራሱ ስቴፕ ባይ ስቴፕ እያደረገ ህይወቴ ይቀጥላል ማለት ነው። ያንን ነገር በምፈልገው ሰዓት ነው የማደርገው። ወንድሜ በጣም ይቅርታ አጥፍቻለሁ። ምንም ችግር የለውም። እንግዲህ ያው ሰው ያጠፋል። እኔ በጠበጣችሁት እኔ ምንድን ነው የሚዋደዱ ሰዎች መሀል ሁልጊዜ ጸብ ይኖራል፣ መገጫጨት ይኖራል። ግን ከስህተት ስህተት በግድ ተለያዩ አይነት ነገር አለ አይደል? ልክ እንደዛ ነው የሆነብኝ። እኔ እንደሚዋደዱ አውቃለሁ። በቃ ፕራንክ ነው ሰራው፣ ኤንዲንግ መጨረሻ ሳይኖረው ቀረ። በቃ እሷ ደግሞ በመሀል ላይ የሆነ ጥያቄ ነበር፣ ነገሮች ተበላሹ። አንድ ነገር እኔ ቃል መግባት እፈልጋለሁ። ከዚህ ቀደም ፍራንክ አርጋቸዋት ነበር፣ በጣም ያለቀሰችበት ነባን ከፔን ሲሆን አየ ነው ምናምን ተብሎ የተሰራው ቪዲዮ ማለት ነው። ከዛ በኋላ ገባረ እያንዳንዳችሁን ተበቅያችሁ ነበር። አሁን በመቤት ቻናል እያንዳንዳቸውን ማለት ነው ዋጋቸውን እንሰጣቸዋለን። ግን ሳያለቅሱ እነሱ አልቅሰው ነው አስለቅሰዋት ነው። እኔ ግን ሳያለቅሱ እንጫወትባቸዋለን የእውነት እናንተም በሚያዝናና ምን አለ በድጋሚ ፍራንኮችም አሁን ምን እንደራረጋለን እኮ ግን አለ አይደል? አንዳንዴ ያ ሰው ምንድን ነው ስሜታዊ በሆነ ሰዓት አይደለም። እኔ አሁን አዴ መበቀል ፈልጋለሁ። ቤተሰቦች ልንገራችሁ፣ በፍጹም አልተውም። ምክንያቱም አይደለም አሁን ተረጋጋ፣ ችግር የለውም። ወንድ ልጅ ብዙ ጊዜ አለቅ ስማ መንታ እንዲያነባ ነው የማደርገው። አሁንም እያለቀሰ ነገሩ ውሸት መሆኑን ስትሰሚ ምን ተሰማሽ? አሁን ያለቀሽበት ነገር ቶሎ አላመንኩም፣ አልጸጸተኝ። አሁን አይደል በቃ እውነት አለመሆኑ ፕራንክ ሰምቻለሁ፣ ግን ፈገግ አላልኩ። በጣም ነው የከፈኝ። እንደውም ፕራንክ መሆኑን ስሰማ ለምን ባዴን ከነባ የበለጠ ባዴን የተናደድኩት ለምን እንዴት እንደዛ እያወቀ ያደርገኛል የሚለውም በሱ ነው። ጥያቄ አልገባሽም? ገብቶኛል። ያንቺ ብቻ መሆኑን ስታቂ ምናምን ያንተ ደግሞ እንዳታለቅሽ፣ ያንቺ ብቻ ነው። እግዚአብሔር አንድ የሚያደርገው ሰው ሊያለያዩ አይችልም። በእርግጥ ማለት ነው ታውቃላችሁ፣ ሁላችሁም እኮ በጣም ነው የሚዋደዱት እኮ። ግን ምንድን ይለኛል እኔ እኮ እንደዚህ እኔ እኮ በቃ እኔ እኔ በቃ ስለ በቃ ደግሞ እንግዲህ ያለቀሰች ያስገባል እኮ እንደዚህ ላደርግ ነው ያስገባል፣ ይመስባታል። አይደል በዚህ አጋጣሚ የምለው አሁን አማክረዋለሁ። ውይ ሙስራ ስለሆነ ነው እንዴት እንደሚወድሽ ብሎ የሚነግረኝ እሱ ነው። እንደዛ የሚል ሰውዬ ዙሮ ተገልብጦ ላንቺ አይሆንሽም ቢል አንተ አሁን ምንድን ነው የሚሰማ? በከፋ ሰዓት ሽማግሌ የማይልክበትም የራሱ ትንሽ ታገሽው ነው የሚለው። በቃ ጥሩ ስለሆነ በጣም ሩቅ ሰፈር ወስዳ ፕራንክ ስላደረገችኝ
ስሜታዊ ነኝ መሰጋገን ቡና ሙቪት ያለ ነው ቡና እስኪ ጫጫ ሳርግልንና አይ ምንም ችግር የለም ሳቅኝ ሳቅ ለባራ ተዛባ እኔ ማረሰት እኮ በስላሴ ወደ ነው ምረሳ ባንስ ቡናው ላይ ምናምን ምናምን አይ ተቶካለ ቀይ ፕራንክ እኮ መሰራራ አሁን በዚህ አጋጣሚ ግን አዴን አንዳንዴ ክፉም ያደርገን ብቻ አይደለም በጣም መልካም ወንድሜ ነው ለዛ ነው በጣም ያዘንኩበት እኮ የተቀየምኩት በጣም የዋ ነው በጣም ደግ ነው አለ አይደለ እንደ ቀድም እንዳልኳቸው እንደዚህና ስለው ይመጣል እኔም ነይ ሲለኝ ነው እንጂ እንደዚህ ስራ ነው እንደ አቁ ቀድም እንዳልኩት ስራው ነው አመቶ ቪዲዮ መስጠት ነበርበት አይደል ግን በመከባበር ነው ምንሰራ ማማከረው መስሎ ነው ስለዚህ ምንድነው አሁን ያንን ስንት ምላስ ሆነ ይሄ ሰው ገብቷል በሽማግሌ እንኳን አልካለ ስለዚህ እንኳን እኔን ተው አይፈልገኝ መሰል በየ ስነግረው እንኳን እሙ እንዴት እንደሚወድሽ አሁን ትንሽ ብቻ ታገሽ ያዛቸው ቅድ ስላሉ ነው ሰርፕራይዝ የሚያርክሽ ነገር አለ እንዴት እንደሚወድሽ ብሎ በጣም ስለሱ ይነግረኛል እውነት ለመናገር ግን ደሞ ድብልቅልቅ አርገው ባንዴ እውነት ነው እኔስ ካረጂ እየጠበቀ ምን አለ መሰል ኦዲየንሶች ራስዎ አመለካከታቸው መቀየር አለባቸው ማለት አንድ ሰው ፕራንክ ስለሰራ ያ ሰው ያ ባህሪ የሱ ባህሪ አይደለም ሶ እና ለዛ ነው እኛም ቪዲዮ ላይ ነባ በጣም ይወዳታል ብዬ ስለተናገርኩ ብዙ ሰዎች አንቺ እንደዛ ይላሉና ሰው ከመያው ነገር ነው ባይሆናት ኖሮ ገና ድሮ ነው እኔ ራሴ ታይው መላክ የእውነቴን ነው መላክ ምክንያቱም በማከላቸው ትክክል ገባችሁ አይደል ማንንም ሰው እሷ እንድትጎዳ አይፈልግም ያንን ነው ማውቀ ያለባችሁ በመካከላቸው ንጹህ ፍቅር ባይኖር ጥሩ ነገር ባናይ ኖሮ ታዩ እንትን ያን ፕራንክ እንኳን ሲሰራ ምንድነው ያልኩት እንዴ ተዳርኩ ቆብና እንትን አይደለም ዝም ብሎ ዘሎ የሚገባበት አይደለም ወንድ ልጅ ደግሞ የቤቱ ሐላፊነት በሱ ላይ ስለሆነ እንግዲህ ኢትዮጵያዊ ወንድ እንደዛ ነው የሚማቀው ሶ ያ ሐላፊነት ለመሸከም ያ ሰው ሬዲ መሆን አለበት ገባህ ጥያቄውን መጠየቋ ትክክል ነው ግን ራሱ እንዲያዘጋጅ ደግሞ ጊዜ ስጪው ነው ገባህ ሶ ስለዚህ ያ ነው ያለው ነገር ሪል ፍቅር አለ በመሐከላቸው ለሱም ያላችሁ መጥፎ አመለካከት አንሱለት አስቀየም ያለው ሁሉንም ያው ጓደኞቼን ትንሽ ረብሻቸዋለሁ በባለማወቅ በስህተት እንግዲህ ተመልካቻችንም ያው በጣም ትልቅ ይቅርታ እንደምታደርጉልኝ ተስፋ አደርጋለሁ እንግዲህ ውድ ቤተሰቦቻችን ከኔ ጋር አብራችሁ ላዘናችሁ አብራችሁ ላለቀሳችሁ አብራችሁ ለተከፋችሁ ሁሉ በጣም ይቅርታ እንግዲህ በተፈጠረው ነገር በወቅቱ ከባድ ነበር እንደኔ ነው ሆናችሁት እናንተ እኔ እዚህ ብቻዬን ሁኜ ሳለቅስ እናንተም ደግሞ እንደኔ ነበራችሁና ሁሉ ጊዜም ከጎኔ ስለሆናችሁ መቼም ስለማትለዩኝ እግዚአብሔር አምላክ ያክብርልኝ በጣም አመሰግናለሁ በእያላችሁበት ያለም ዳርቻ ሰላማችሁ ይብዛ ምንም ክፉ አይንካችሁ የሰው ዘር በሙሉ የሚተነፍስ እስትንፋስ ያለው በሙሉ ክፉ አይንካው በጣም ነው ማመሰግን እግዚአብሔር ያክብርልኝ በሌላ ስራዎችን መጣለን እንደዚህ አይነት ስተትም ላይደግም የሚችላል ከዚህ በኋላ አዴ እንደደግም የሚያስለቅሰ እኔ ግን እሱን አለቀውም በእናንተ ፊት ነው ቃል ምገበው አለቀውም በማይጠረጠረው መልኩ ማለት ነው ብድሬ መመለስ አለብኝ አይደለ እና ውድ ቤተሰቦቻችን የዛሬው ይህን መስላል በሚቀጥለው እንገናኛለን በሚቀጥለው እስከምንገናኝ ሰላማችሁ እንደምድራሹ አንደ ሰመይ ኳክት ብዝት ትርፍርፍ ይበልም ይሃገሬ ሰላም ሽብዛ ጥላት ሽውደም ሰላም ሲኖር ነው ሁሉም ነገር መሆን መከናውን የሚንችለውና ሁላችንም ለሀገራችን ሰላም እግዚአብሔርን በጸሎት እንጠይቅ ውድ ቤተሰቦቼ ደና ሰንብቱ ደናውኑ ክፋይንካቹ ኑሩልኝ ወዳችኋለሁ አከብራችኋለሁ ሁልጊዜም ከጎኔ እንዳትለዩ ብርት ከእግዚአብሔር በታች የኔ ብርታቶች እናንተ ናችሁ በጣም ከቃላት በላይ ነው በቃላት አመሰግናለሁ ማለት ይከብዳል ለእንደዚህ ለሚሆን ህዝብና በጣም ነው ማመሰግን ክፋይንካቹ ማርያም